ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች እንዴት ናችሁ በዚህ ቻናል የተለያዩ መረጃዎችን ታሪኮችን እንዲሁም ጠቃሚ የምንላቸውን የህይወት ልማዶች ወደ እናንተ የምናደርስበት ቻናላችሁ ነው ፕሮግራማችንን ከወዳዳችሁ ሰብስክራይብ ሼር ላይክ ማድረግ አትርሱ እንዲሁም በቀጣይ እንድንሰራላችሁ የምትፈልጉትን የተለያዩ ሀሳቦችም በኮሜንት እንድታሳውቁም በአክብሮት እንጠይቃቸዋለን። ስለምትከታተሉ እናመሰግናለን መልካም ጊዜ ይሆነላችሁ ቤቱ በከፍተኛ የዳበረ ጥበብ ሙዚቃ ይታወቃሉ ከነሱ ጋር የተያያዘ ና አንዱ መሳሪያ የማንጌቱ በገና ወይም ጊታር ነው አንድ በገና ከመቶ ዶላር በላይ ተሽጧል ይሸጣለም ሙዚቀኞችም ሙዚቃቸውን በቪዲዮ ና በድምፅ ለመቅረጽ ማንጌቱን ይፈልጋሉ ቤቱ ከሌሎች ለየት የሚያደርጋቸው ጭንቅላታቸው የረዘመ መሆኑ ነው በባህላዊ መንገድ የህፃናት ጭንቅላት ይህን ልዩ ገጽታ እንዲይዝላቸው በጨርቅ በጥብቅ ይጠቀለላል ሊፖምቦም ተብሎ ይጠራል በዚህ ልዩ ገጽታ ምክንያት በአፍሪካ ስነ ጥበብ ውስጥ የማንጌቱ ምስሎችን በቀላሉ መለየት ይችላሉ ማንግቤቱ በ18ኛው መቶ ክፍለ ዘመን መጀመሪያ ላይ ከደቡብ ፍልሰት ተነስተው ከበርካታ ወደ ሰሜን ከሚሰደዱ ባንቶ ተናጋሪ ጎሳዎች ጋር ተገናኝተው የሚኖሩ በርካታ ትናንሽ ጎሳዎችን ያቀፉ ነበር በ18ኛው መቶ ክፍለ ዘመን መገባደጃ ላይ የማንግ ቤቱ ተናጋሪ ልሂቃን በዋናነት ከማቢቲ ጎሳ የተውጣጡ ሌሎች የማንግ ቤቱ ጎሳዎችና ብዙ አጎራባሽ ባንቶ ተናጋሪ ጎሳዎችን ተቆጣጠሩ ብረትና መዳብ የጦር እና ጥሩ ጌጣጌጦችን የሚሰሩበት እውቀጣቸው ከጎረቤቶቻቸው ይልቅ ወታደራዊና ኢኮኖሚያዊ ጥቅም እንዳስገኘላቸው ይገመታል በአገሬው ተወላጆች ሊፖምቦ ተብሎ የሚጠራው የራስ ቅል የማራዘን ባህል በማግቤቱ ገዥ መደቦች መካከል የማዕረግ ምልክት ነበር ግርማ ሞገስን ውበትን ኃይልንና ከፍተኛ እውቀትን ያመላክታል ግን በመጀመሪያ ደረጃ በተራዘመ የራስ ቅላቸው እንዴት ሊመጡ ቻሉ በርገር የተባለ አንድ ንድፈ ሀሳብ አለው ሰው ሰራሽ የራስ ቅሉ መዛባት የህፃናት የራስ ቅሎች በተደጋጋሚ የታሰሩበት ጭንቅላታቸው ወደ ጠባብ ቅርጽ የሚያድግበት በጥንታዊ ዓለም በተለይም በመካከለኛው እስያም በዘላኖች ንስ ተከስቶ እንደነበር ይናገራል ይሁን እንጂ ብዙ ጥናቶች እንደሚያሳዩት ጭንቅላትን ማሰር በራሱ የራስ ቀሉ ላይ ያለው ተጽዕኖ የቅርጽ ለውጥ ብቻ እንደሆነና የማይቀየር የአንጎል ቅርጽ መቀየር ምንም መጥፎ የጎንዮሽ ጉዳት የለው የአእምሮ መጠን እስካልተለወጠ ድረስ አሰራሩ ያልተበላሸም ይመስላል ኢኮኖሚው ግብርና አነስተኛ የእንስሳት እርባታና አደን አሳ ማጥመድና መሰብሰብ ድብልቅ ነው የጥሬ ገንዘብ ሰብሎች የዘንባባ ዘይት ቡና ኦቾሎኒ ሩዝ ሙዝና በቆሎም ይገኙበታል እስከ ቅርብ ጊዜ ድረስ ማግቤቱ የሞት ካሳ ከከፈሉ ጥቂት የኮንጎስ ህዝቦች መካከል አንዱ ነበር የሞተ ሰው በአባቱ ቤተሰብ ውስጥ በእጅ ግድያ እንዳደረገ ይቆጠራል ይህ ማለት የአባትየው ዘመድ የሞት ሁኔታ ምንም ይሁን ምን የእናቱን ቤተሰብ መካስ ይኖርበታል የነሱ ባህላዊ እምነት ስርዓት ስለ ጥንቆላ ውስብስብ ሀሳቦችንም ያጠቃልላል ከእንዲህ አይነቱ ሀሳብ አንዱ የጥንቆላ ኃይል ከእናታቸውና ከወንዶች ከአባታቸው በወረሱት መንገድ ነው የዚህ አሰራር አንዱ ተቀዳሚ ጠቀሜታ ደካማ ጎሳን በጎሳ የእናቶች ትስስር አማካኝነት ጠንካራ መሪ ሊሰጥ መቻሉ ነው ነገር ግን ናቢን ልምምዱን በተቃራኒው ተጠቅሞበታል ምርታማነትን ለማሳደግ ሀብቱን ለማሳየት ና ብዙ ወንዶች ልጆችን ለማፍራት ብቻ ሳይሆን ወረራውን ህጋዊ ለማድረግ እና ስልጣኑን ለማራዘም ብዙ ሚስቶች የማግባት ስልት ያረጋ የእሱ ፖሊሲ አንዳንድ ልጆቹ በእናቶቻቸው ህዝቦች መካከል እንደ ገዥነት እስከሚቀበሉ ድረስ ይሰራል ነገር ግን ልጆቹ የራሳቸውን ስልጣንና የእናቶቻቸውን ጎሳዎች ተጽዕኖ ለማራዘም ስለፈለጉ የአባታቸውን ስልጣን ስለተቃወሙ ሁለቱም የተማከለ ኃይልና የማንግ ቤቱ አገዛዝ መጠን በመጨረሻ ተዳክሟል የማንግ ቤቱ አመራር መጽደቅ ከሁለት ፅንሰ ሀሳቦች ጋር የተያያዘ ነበር ናታንቴና ናኪራ ናታንቴ በሆነ መልኩ ሲደረጉ የአንድን ሰው የመስራት አቅም ወይም የአንድን ሰው ማህበራዊ ችሎታ ያመላክታል ናኪራ ደግሞ የአንድን ሰው የማሰብ ችሎታ ወይም የቴክኒክ እና የአእምሮ ችሎታን ያመላክታል ናታቴ በሰው ውስጥ ያለና በሌሎች ዘንድ እንዲከበር የሚያደርገው ተለዋዋጭ ኃይል ነው ናኪራ በማንኛውም ጥረት ውስጥ በተለይም በዳንስ በመዘመር በአደባባይ ንግግር ያለው ችሎታ ነው የማንግ ቤቱ የመተካካት መስፈርት በዘር የሚተላለፍ ትስስር እና የችሎታ ጥምረት ነበር ወደ ጭንቅላት ማስረዘሚያ ጥበባቸው ስንመለስ የጭንቅላት ማራዘሚያ ወይም የጭንቅላት መቅረጽ ሊፖምቦ የራስ ቅል የማራዘም ልማድ በክፍለ ዘመኑ መጀመሪያ ላይ በማንግ ቤቱ ገሽ መደቦች መካከል የአቋም ምልክት የነበረው በኋላም በአጎራባሽ ቡድኖች የተመሰለው በሰሜን ምስራቅ ኮንጎ ህዝቦች መካከል ወደ አንድ የጋራ የውበት ሀሳብ ተለወጠ እንደ ሸልድ ክሩት ኬም ገለጻ ባህሉ እስከዚህ ምእተ ዓመት አጋማሽ ድረስ የኖረ ሲሆን ይህም በቤልጅየም መንግስት እንዲከለከል ተደርጓል ማንገቤቱ ለየት ያለ መልክ ነበራቸው ይህ ደግሞ በከፊል ረዣዥም ጭንቅላታቸው ያመጣው ነው ሲወለድ የጨቅላ ሕፃናት ጭንቅላታቸው የተስተካከለ መልክ እንዲይስ በጨርቅ በጥብቅ ተጠቅልሎ ነበር ልምዱ በ1950ዎቹ ብዙ አብሮፓውያን በመጡበትና ምዕራባውያን ላይ በዚህ ልዩ ገጽታ ምክንያት በአፍሪካ ስነ ጥበባት ውስጥ የማንግ ቤቱ ምስሎችን መለየት ቀላል ነው በግብፅ ማያን ና ማህበረሰቦች ውስጥ የራስ ቅሉ መዛባት ቁልፍ ሚና ተጫቶ ሊሆን ይችላል ንግስት ነፈርቲቲ ብዙውን ጊዜ እንደ ንጉስ ቱታንካምን ሁሉ በተራዘመ የራስ ቅል ትገለጻለች እንደ ኤሮፒያን አጣጠር በ1870 ጀርመናዊ የእጽዋት ተመራማሪ ጆርጅ ሸዋይንፈርስ በኮንጎ ሰሜን ምስራቅ ዲሞክራቲክ ሪፐብሊክ ወደሚኖረው ማግቤቱ ለመድረስ የመጀመሪያው አውሮፓዊ ነበር የእሱ ዳሰሳ ዘገባ እነርሱም መኳንንት የተዋቡ እንደሆኑ ይገልጻቸዋል ንጉሳዊ ቤተመንግስታቸው የራሶቻቸውን ማራዘሚያ የፀጉር አሰራር የማጉላት ልምዳቸው የቤተመንግስት መንግስት ውዝዋዜያቸው የንጉሳዊው ስነ ህንፃና ጥበባቸው በሀያኛው ክፍለ ዘመን የመጀመሪያ አጋማሽ ላይ የምዕራባውያንን ፎቶግራፍ በኋላ የፊልም ሰሪዎችን ስበዋል። የማንግ ቤቱ ሴቶች ክላሲክ ኮፊፈር ያላቸው የመገላጫ እይታዎች እንደ ተምሳሌታዊ ምስሎች ብቅ አሉ እና በብዙ የምዕራቡ አለ ሚዲያዎች ተሰራጭቷል። ይህም ከፖስት ካርዶች የንግድ ካርዶች የፖስታ ቴምብሮች እስከ ቅርጽ ጌጣጌጥ የመጽሐፍ ጫፎችና የመኪና ማስጌጫዎችም ተጠቅመውበታል። ከ 19 መቶ ክፍለ ዘመን መገባደጃ ጀምሮ የምዕራባውያን ታዛቢዎች ከከፍተኛ ደረጃ ባለው የማንግ ቤቱ ሴቶች የፀጉር አሰራር ምክንያት በጣም ተማርከዋል በድጋሚ ጽሁፉ ምስሎችንና ጽሁፎችን በመጠቀም የቀሚሶችን የአፍሪካ ብራንድም ያጠናክራል እነዚህ እንግዳ ቅርጽ ያላቸው ኮፍያዎች ውብ የሆኑት በአፍሪካ ባህራዊ ታሪክ ውስጥ ስላላቸው አነሳሽነትም በሰፊው ይነገራል እንግዲህ ጭንቅላታቸውን የሚያስረዝሙበት መንገድ ስልጣንን እና ውበትን ይገልጽልናል ብለው ስለሚያምኑ ነው ይህንንም ለመተግበር ደግሞ አንድ ህፃ ልጅ ከተወለደ ጊዜ ጀምሮ ጭንቅላቱን በከፍተኛ ሁኔታ በጨርቅ ጥብቅ ተደርጎ ይሰራል ይህም ጭንቅላቱ የተሟለለ ወይም ወደ ላይ እየረዘመ እንዲመጣ ያደርጋል ማለት ነው እንግዲህ ይህ ለየት ያለ የማንግ ቤቱ የህይወት ልምድ ነው ውድ ተመልካች አድማጮቻችን ስለተከታተላችሁን አመሰግናለን ቀጣይ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ቻው